በአል እየደረሰ ነው እንግዲህ ዞር ዞር በል ብትባል ወዴት ዞር ደስ ይላል ያው የባል ሸመታ ሙክት መግዛት ሌላ ነገሮችን ማረግ ታረተው ከምግብ ወጣ በል ታረ ምግብ ነው እንጂ አሁን እንት ያቄንን ብትጠይቀኝ በጣም ያበሻ ልብስ ስለምወድ ያበሻ ልብስ ተራው ሰደኝ ነው ማለት ግን ይሄን ካነሳና ይቀርደማን ሰርጎች እየመጡ ነው በአለም እንዲሁ ያበሻ ልብሶቻችን ደግሞ በቬሎ መልክ እየተሰሩ ነው በጣም ነው የሚገርመኝ ይሄንን በተመለከተ መቅዲ ደግሞ ዞር ዞር ያለችበት ቦታ አለ አውነት ነው በጣም ያማምሩ ልብሶች እየተሰሩ ነው እነሱ ልታሳየን ነው በዙረት ዙረት ሆኗል ይሄንን እንግዲህ ውብ የሆነ ልብስ ደሞ ከሚሰሩ በሀገራችን ካሉ ጥሩ እና አውቀ ዲዛይነሮች መካከል አንዷ ናት ኩዊንስ ክሎዚንግ ዛሬ አዲስ ነገር አለኝ በተለይ መጪው የሰርግ የፕሮግራም ወቅት ነው ያበሻ ልብስን አሁን ማን ልብስበት ቦታ የለም የክትም ሆኖ ቀርቶ አሁን ያደባባይ ምን ዘንጥበት ልብስ ሆኗልና ያንን በሚመለከት አዲስ ነገር አለ ብላኛለች እኔንም እንደዚህ ስንጥ አድርጋኛለች ሁልጊዜም ለነገሩ ፕሮግራም ሲኖረኝ ለመልበስ እምመርጠው ቤት ነው ወደ ውስጥ ገብተን እናያለን ማለት ነው ያለሁት ቦሌ አትላስ ፕላቲኒየም ፕላዛ ላይ ነው የምትገኘው ከአትላስም ብትመጡ ከቦሌ ከጃፓንም ብትመጡ አማካኝ መሃል ላይ ያለ ቦታ ነው መልካም ጊዜ የመጀመሪያው ሱቃችን አዲስ ስቴዲየም 22 ነው የሚገኘው እዛኛው ጋር የተለመዱ ያበሻ ቀሚሶችን ለሰርግ ለልደት ለበዓል ለተለመዱ አይነት ኦኬዥኖች ነው የምንሰራ እዛኛው ሱቃችን ላይ ግን የተለየ ነገር ይዘን መተናል እዛኛው ሱቃችን ላይ የሙሽራ ቀሚስ ብቻ ነው የምንሸጠው የሙሽራ ቀሚስ ከመሆናቸው በተጨማሪ ደግሞ በፎቶ ያልወጡ አዲስ ዲዛይኖች ሁሌም በፎቶ የማናወጣቸው ቀሚሶች እዚህ አለን ከዛ በተጨማሪ ሰዎች አይዲያቸውን ይዘው መጣው ስኬች ተደርጎላቸው ኤኒ ዲዛይን እነሱ በፈለጉት መልኩ ደግሞ እንሰራለን ብዙ ጊዜ አሁን እኛ ያበሻ ልብስ እናሰራ በፎቶ ካል ያረጋችሁ ነው ማለት ልምድ አለ አሁን ካልሽኝ እኔ ማንንም ሳላ አደረገውም ብለስ ደስ ይለኛል እኔ ብቻ ማረጋው እንደሱ ነው የምትሰሪው ምን ነገር ታፈ አው እሱ ነገር በጣም ታለምዷል ስክሪንሾት ተደርጎ በቃ እንትን አንቀሚስ ኤግዛክትሊ ራሱን በቃ ከን እንደዛ ታለምዷል ግን እኔ ደግሞ የማስበው ሰው የየራሱ የሆነ ቴስት አለ የሆነ በጣም ኮምፎርታብል የሚያረጋን አይነት ኔክ ላይን አለ የቀሚስ ስታይል አለ
ተሰርቶ በራሳቸው ቴስት ተሰርቶላቸው ስኬች ተደርጎላቸው ሳምፕል አሳይተናቸው ሳምፕሉን አይተው ሜቢ ለመቀየር ከፈለጉ ቀይረው ኤኒ ፕሮሰስውን እንደዛ አድርገን እስከ ፋይናል እንትን እናደርጋለን ማለት ነው። ይሄ ደግሞ በተለይ ለሰርግ ሲሆን በህይወታችን ትልቅ ትርጉም የሚሰጡን ቀናቶች ሲሆኑ በተለይ አንቺ ብቻ አረክሽ ነገር ሲሆን ደስ ይላል በጣም እንጂ ከዛ በተጨማሪ ደግሞ ሴቶች ከልድነታችን ጀምሮ የሰርግ ቀናችንን የመልስ ቀናችንን ኢቨንታችንን በጣም ነው የምናስበው። የሰርግ ብቻም አይደለም የመጀመሪያ ልጄን ስወልድ የልጅ እናት ስሆን በቃ ልጄን ይዤ ፎቶግራፍ ምነሳ እናት ስሆን እንዲህ አይነት ልብስ ነው የምለብሰው ብለን የምናስበዋል። አይምሯችን ላይ በጣም ብዙ ምስሎች አሉ። እሱን ወደ መሬት ወርዶ ግን በትክክል ይመጣል። በደንብ ነው የሚመጣው። የሁሉ ነገር መነሻው ሀሳብ ነው። እነሱ ሀሳባቸውን ይዘውልን ይመጣሉ። ከዛ እኛ ደግሞ ፕሮፌሽናል አድቫይስ አድርገናቸው እንሰራላቸዋለን። ግን አንድ ነገር አሁን ሰው ኢማጅን ማድረግ ነው በጣም የሚከብደው አዲስ ቀሚስ ሲሆን። አሁን ለምሳሌ ይሄ ቀሚስ ሬድ ነው። ሶ አንቺ በቃ ቀይ ቀሚስ አትወጅም እንበል። ሶ በሌላ ከለር እንዲሰራልሽ ፈለግሽ፣ ከዛ እሺ ቀይርልሻለሁ አልኩሽ። ከዛ ኢማጅን ለማድረግ ነው የሚከብድሽ ላይክ የስ የብዙ ሰው ችግር ስሆነ አንቺ ይሄ ነው ፊት የሚያደርግሽ ከአንቺ ፈለርጋ ከአንቺ ፕሮግራም ከአንቺ ጋር ስቲ ለመቀበል አይ ነው በቃ አሁን ሰው የያየውን ቀሚስ ኤግዛክትሊ ከሰው ጋር አይቶ ስክሪንሻት አድርጎ ይዞ የሚመጣበት ሪዝን አይቶታል። ኦልሬዲ ሰው አድርጎት አይቶታል። ግን ስኬች ሲሆን አይዲያ ሲሆን የሆነ ከለሩን እንቀይረዋለን፣ አንገቱን እንቀይረዋለን፣ እጁን እንቀይረዋለን። ግን ስንል ሰው ኢማጅን ለማድረግ በጣም ነው የሚከብደው። ከለሩ ግን ተቀይሮ እንዴት ነው የሚሆነው? ያምራል። አንገቱ ሜቢ በኦፍ ሾልደር አይቶት ቀሚሱን፣ ከዛ በኋላ እሱ ቪ ነው እየፈለገው። ከዛ እንዴት ነው ግን የሚሆነው እኔ ላይ የሚለውን በጣም ነው እንትን የሚለው። እነሱን ነገሮች ለመፍታት ለምሳሌ ከለር ከሆነ ይሄኛውን ከለር ከሆነ እያዩትና ቀይረው ለማሰራት ከሆነ እየፈለጉት ቀይረን አንድ ሳምፕል እናሳያቸዋለን። ሳየው አሁን እዚህኛውም ቀሚስ ላይ ስለነበረ በጣም አድካሚ ይመስለኛል። እያንዳንዱ ነገሮች፣ ጌጦቹ፣ አገባባቸው ረጅም ጊዜ የሚፈልግ ነው አይደለ? ኦፍኮርስ የሀበሻ ቀሚስ በጣም ብዙ ፕሮሰስ አለው። የሚያልፍባቸው ሰዎች በጣም ብዙ ነው። አንድ ሰው ብቻ የሚሰራው አይደለም። ከሸማኔው ይመጣል፣ ከዛ ሰፊው ጋር ይሄዳል፣ ፓተርን ይወጣለታል፣ ጠላፊ ጋር ይሄዳል፣ ከጠላፊ ተመቶ ጌጥ ካለው ወይ አርት የሚሰሩ ሰዎች ጋር ይሄዳል፣ ከዛ ተመልሶ ፈርጥ። በጣም ብዙ ፕሮሰስ አለው። ሶ ኦፍኮርስ በጣም ረጅም ጊዜ ነው የሚፈጃው። ዛሬ በተለይ ትኩረት የምናደርገው የፕሮግራም ልብሶች፣ የሰርግ ልብሶች፣ የትልልቅ ማስታወሻ ቀኖቻችን ልብሶች ስለሆነ እንትናቸው የሚከብዳቸው ይመስለኛል። ብዙ ይሄ ፐርሉ፣ ጌጡ፣ ሌሎቹም ነገሮች እኔ የጎተተብኝ ልብስ አለ። በጣም ወድጀው ጥለቱ አዲስ ነው፣ መነኑ ግን በቃ መሸከም አቅቶት የተበላሻለና ሳየው እንደዛ አይደለም። ያንቺ ልብሶች አሰርቼም ስለማቅ ምንድን ነው የምታደርጉት? የመነኑ አይነት የተለያየ ነው። አሁን ለጥለት ሲሆን ለጥልፍ ሲሆን በጣም እንደነዚህ ደግሞ በጣም ሄቪ ለሆነ ፐርሎች ስቶኖች ደግሞ ካሉት የምንጠቀመው የመነን አይነት ገና ሲሸመን ጀምሮ የተለየ ነው። ከኖርማሉ የተለየ ነው። ሽመናው ራሱ አንድ አይን የሚባል አለ፣ ሁለት አይን የሚባል አለ። ሰው እንደየክብደቱ እንደየላዩ ላይ እንደሚቀመጠው ነገር የመነኑ አይነት ገና ሲጀመር ሲታዘዝ ጀምሮ የተለየ ሆኖ ይታዘዛል ማለት ነው። በጣም ነው ቤትሽ የሚያምረው። በጣም ቴንክ ዩ። በጣም አመሰግናለሁ። ይሄም የሀበሻ ልብሳችን ነው። ይሄም ለሰርግ ነው። ይሄኛውም ለሰርግ ለኢንጌጅመንት፣ ሰርግ ለሌላቸው ግን በስሞል ዲነር ለማሳለፍ ለሚፈልጉ ሰዎች፣ ቬሎም ለማይፈልጉ አት ዘ ሴም ታይም ደግሞ በጣም ቆንጆ ኤሌጋንት የሆነ ቀሚስ ለመልበስ ለሚፈልጉ ሰዎች ይሆናል። በጣም ቆንጆ ነው። ይሄ አይኔን በጣም ይዞታል። በጣም ነው የሚያምረው። ይታዝ ልክ እንደ ቬሎ። አሁን ሁለት ቬሎዎች አሉ እዚህ ጋር ታስሪያቸው እና በደንብ ይጎተታሉ። ከዛ ደግሞ አውልቀሽ ብቻውን ታደርጊያለሽ። እንደሱ ነገር ነው። እንደሱ ነገር ነው። እዚህ ጋር ይፈታል። ካባ በጣም ሄቪ የሚሆንባቸው ሰዎች አሉ። ካባውም አድርገው ደግሞ ይሄኛውን ለፎቶሹት ለተለየ
ይሄኛውን ለፎቶሹት አድርጋ ቆንጆ የሆነ ሉክ አለ ለብቻ ማለት ነው ተጎታች በጣም ቆንጆ ነው ያምራል በጣም አረፍ ብለን እንድናወራ ሻይ ቡና ያለ አዎ ቤቱም ለዛ የተመቸነ ለሻይ ቡና አይደል እንዴ ኮርሳ ሺ ፉት ኮክቴል አንድ ልብስ እንደዚህ ጥንቅቅ አርጎ በራሳቸው ዲዛይን ስኬች አርገው እንዳልችኝ ደግሞ አይተውት ይሄ ቀለም አልሄደም ይቀርም ለማለት በምን ያህል ጊዜ ይደርሳል? ኢዲፔንደንስ እንደ ቀሚሱ ግን አሁን ከአይዲያ ከሆነ የምንጀምረው ከስኬች ከሆነ የምንጀምረው በደንብ ከ3 ወር እስከ 6 ወር ሊፈጅ ይችላል። አሁን ሳያቸው በጣም ቆንጆ ልብሶች ናቸው ዋጋቸው ምን ያህል ነው ዋጋቸው በጣም ሪዝናብል ነው በጣም ሪዝናብል ነው ኢዲፔንደንስ እንዳልኩሽ እንደ ዲዛይኑ እንደሚፈጀው ጊዜ ላይ ላይ እንደተጠቀምንበት ነገር ያንዳንዱ ዲቴል ነው የሚወስነው ግን ውድ አይደለም ሪዝናብል ነው አዎ ጥሩ ነው እንደሱ መሆኑ ደግሞ ይበለጠ ሁሉም ሰው እንዲለብሰው ያደርጋልና አሁን በጣም ብዙ የባህል አልባሳት የባህል ዲዛይነሮች ዲዛይኖቻቸው የመወራረስ ነገር አለ አይተሹ ከሆነ እንደ ለባሽና ኔም ደግሞ ለየት ያለ ቀሚስ መልበስ እንደሚወድ ሰው ምን አለው ያንቺ እንግዲህ የኩዊንስ ክሎዚንግ የተለየ ያንቺ ቀለም ምንድነው አሁን ይሄ ቅድም ካልኩሽ ሐሳብ ጋር ነው የሚመጣው ሰዎች የሆነ ቀሚስን አዩ ሶሻል ሚዲያ ላይ ሶ ስክሪንሾት አድርገው የሰራው ሰው ጋር ሳይሆን ሌላ ሰው ጋር ይዘው ይሄዳሉ ሶ የዛ ቀሚስ ተፈላጊነት በጨመረ ቁጥር ገበያው ላይ የምናያቸው ቀሚሶች ተመሳሳይነት የጨመረ ይሄዳል። እነዚህ የሚያምር ቀሚስ ይሄ ፐርሎቶበት አንዳንዴ በመቶ ሺዎች ታወጪና ሌላ ቀን የሆነ ነገር ቢፈስበት አጥቦ ለመልበስ በቃ በጣም ጥያቄ ብዙ ሰው የሚፈጥ በተለይ ፓርሎቹ እነዚህ አዳዲስ የመጡት ነገሮች እንዴት ነው የሚታጠቡት እንዴት ነው መልሰው መለበስ የሚችሉት ያበሻ ቀሚስ በጣም ኤክስትራ ኬር የሚፈልግ ፋብሪክ ነው በተፈጥሮ በጣም ሴንሲቲቭ በጣም ትንሽ ነገር ኢቭን ቁልፍ የቁልፍ መያዣ ኢቭን ከያዘው የሚቀደድ አይነት ቀሚስ ነው ሶ በጣም ኤክስትራ ኬር አይደለም ለማጠብ ለመልበስም ኤክስትራ ኬር ይፈልጋል ላይክ ሌላ ቀሚስ እንደምናደርገው እንደፈለግን ምን ሆነበት አይነት ቀሚስ አይደለም በጣም በቃ ሴንሲቲቭ ነው ሶ ስናጥበውም እሱን ተከትለን ነው የኛ ቀሚሶች ሲታጠቡ አይለቁም ኢቭን ፔንቲንጎቹን ጨምሮ እኛም አጥበን አይተን ሞክረን ነው ለገበያ የምናቀርበው የመልቀቅ ቻንሱ በጣም ዝቅተኛ ነው በጣም ዝቅተኛ ነው በጣም ዝቅተኛ ነው ግን እንዳልኩሽ ነው ኤክስትራ ኬር ግን ይፈልጋል ከሌላ ቀሚሶች ጋር ተቀላቅሎ እንደፈለግን አናጥበው እስቲን ያዘበት ብቻ አጥበን ማስቀመጥ ከዛ ደግሞ ሲታጠብ ከውሃ ውስጥ በጣም ብዙ አለማቆየት ሌላው ደግሞ አለመዘፍዘፍ ማለት አለመዘፍዘፍ እንጂ እንደዚህ ሁለት ቀን ዘብዝፎ አንዳንዴ ደግሞ አሁን ምን ተለምዷል አንቺ አንድ የሀበሻ ልብስ ስታሰሪ ባለቤትሽን ልጆችሽን መልበስ በቤተሰብ መልበስ በጣም ብዙ ሰዎች 20 ሰዎች 30 ሰዎች አንድ አይነት መልበስ እየጀመሩ ነው እና እንደሱ አይነት ትሰሪ ያለሽ ወይ ምክንያቱ ሳላደረጋቸውን ስንል ለአንድ ሰው ለሁለት ሰው ሊሆን ይችላል ዩኒክ ወይም ለየት ያለ ለብዙሃን ሲሆን ግን እንዴት ነው እሱ የምታስታርቂ አሁን ይሄኛው ሱቅ ነው እንደዛ ይሄኛው ሱቅ ብቻ ነው የሙሽራ ሌላ ሱቅ አለ የመጀመሪያ ሱቃችን ለልደትም ለበዓልም ለፋሚሊ ኦኬዥኖች ለክርስትና ይሄኛው ሱቅ ሜንሊ የሙሽራ ብቻ ነው ይሄኛውን ሱቅ ነው እንደዛ ያደረግነው እንጂ የመጀመሪያ ብራንቼ ላይ እንደዚህ እንዳልሽው አንቺ ለፋሚሊ ኢቨንቶች ለበዓል አንድ አይነት ለመልበስ ከልጆች ጋር ከባለቤትሽ ጋር እንደዛ ለመልበስ በጣም ብዙ በአጭር ጊዜ የሚደርሱ በጣም ሪዝናብል የሆኑ ቀሚሶች አሉን ስለዚህ እዚህ መምጣት ያለባቸው ሙሽሮች ብቻ ናቸው ሙሽሮች ብቻ ምናልባት ባለቤት ይሄን ለምን ለበሽ የሚላል ሙሽሮችና የሙሽራናት እውነት ይፈቀድላታል የሙሽራ ቢከዝ ያው የሙሽራናት ሙሽራናት ይሄኛው ሱቅ የሙሽራ ብቻ ስለሆነ ነው እንጂ እዛኛው ሱቃችን ላይ አይዲያሽን ይዘሽ መተሽ እንደዚህ አይነት በጣም ሲምፕል የሆነ ለበዓል ይማረጋው ለዊኬንድ ይማረጋው ኦር ለቤተክርስቲያን ይማረጋው እንደዚህ አይነት አለኝ የማስበው እንደዚህ አይነት ኢማጅን ማረገው ቀሚስ አለ ብቲ ስቲል እዛኛውም ሱቅ ላይ ይሄ
አይዲያሽን ይዘሽ መጥተሽ የሚሰራው ነገር ይሰራል ማለት ነው። የተጠበቀ ነው። በጣም ቆንጆ ነው። በጣም ደስ የሚል ነው። ከመቼ ጀምሮ ነው ክፍት የሚሆነው? መቼ ነው አገልግሎት የሚጀምረው? ዛሬ ፕሮግራም አለ፣ መክፈቻ ነው። ግን ሙሉ በሙሉ ሰዎች መጥተው ይሄን ፕሮግራም ካዩ በኋላ ብዙ ሰዎች ማሰራት የሚፈልጉ ይመስለኛል። መምጣት የሚችሉት መቼ ነው? በቃ ከዛሬ ጀምሮ። ዛሬ ራሱ አይዲያ ያለው ሰው ካለ ልቀበላል። የተለካ መሄድ ይችላል። አዎ፣ ዛሬ ኦፕኒንግ ነው። የተወሰኑ ቀሚሶችን እኛም ዞር ዞር ብለን አይተናል። እንግዲህ ቀሪው ፕሮግራም ደግሞ ጥሩ እንዲሆን እንመኛለን። በርቺ፣ በጣም ደስ ይላል። ቴንክ ዩ።